እንዳስተዋላችሁ ጠላት በብዙ አይነት መንገድ ሰዎችን በበሽታ ያሰቃየ ነው በዚህ ዘመን ደግሞ ህፃናት ሳይል አባቶች ሳይል ሴቶች ሳይል ወንዶች ሳይል ሁሉንም ያስጨነቀ ያለ በሆስፒታል የበዛ አንድ በሽታ አለ ካንሰር ايه كانسر يمي بالبشتا درجة اللو عنده لسوست عرات تنيا سيهون بكيمو يمي استكاكل يالك اللي تبلو سو بزو سو ميموتو بزي ساعت بزا قدينو يمي گرمو چيتي گمبو تور لزيبو تا ستمت يما هز ان كانسر تمامي نبرج بات ام تسك اي اللج بات ام تيچ انك اللج بات ام تالك ساللج بات ام تازن اللج گوايوست غبتا باللج بگيزي يك زيابر سو نزي آلات تنشي آلات يما هز ان كانسر اي اللو آلات آو آلج تفاوس شال آلات يسوس كيتانو الجنچنو نسان بزو على ورام الجنچنو بزو على شاتم يتناقروا عند قالنو تفوس شال زاري عند بركة لباركاتو السو يتناقر يموتو نقراتو ينسال اون سموين انزي علات تفوس شال علات يجينا من بي تمرمري اون يجينا تمرمري اندالو مالتلو تمرمري علات هيدا ستمرمر بزيا بيقلبتو بزي بيقلبتو بزيا بيقلبتو انكوان كانسر لكي تاكبرستي سوز كبري هون الله تندقنا أبيت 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 عند سمرسي أبيتو كل ما تهوي هوتها أبيتو يلكي تا هوتها اكسيا برانت أمبا مدانتي يم تامن بيت هونين يردادي هونين يردادي اكسابر عالتي أمبا مدانتي يم تامن بيت هونين يردادي هونين يردادي فزوريا يورو تلاسيا وكيني كالكتر كوبلو سيفو كربيني دسيالو مانو لغيتا للتا چچما چوت يسوس كريستوس غيتا نو ازي بيت يميسرا غيتا الله حواريون تتقمو يميسرا غيتا الله لزي غيتا تاديا من عينت كبر نو مسطوت يسوس غيتا نو اني عند مكر لمكراچو زاري متاچو الارن بيسوسم زم بلاچو مهدا يهونباچو بوهونا غطامي ينكاچو يهونا قالي ناغرباچو يا بقاو نغراچو اندغنا يقتلا تلك نجر نو كانسر قلال انداي مسلاچو بولتهنيا درجه دغمو اناتين يميطلات بشتا الله بزو امت نبربات بتام بزي بشتا هولي يزن الله هولي يچنق الله گستاوس گباوي اگزابر سو اندزي ياله اناتش تفوشالچ علي كزان گيزي بوحالا اناتي تفوسا قرچ گيتانا كبرولات استي በሌላ ምክንያት የመጣችሁ ታማሚ ናትና ያንን ለማጸደይ ነው የመጣችሁ ያለባትም ነርቭ አለ ከዛ በኋላ መገጣጠም ያለባት ያንን ጉዳይ ለማጸደይ ነው የመጣችሁና በዚህ ቦታ ስትመጣ አንተ አያትና ፈጽሞ ተፈውሰሻል አልክ ፈጽሞ ተፈውሳ ቀርታለች ሃሌሉያ ያን ብቻ አይደለም በርዚ ስፍራ ስትመጣ በዚህኛው ፐርፐስ ነበር የመጣችሁ ነገር ግን አንተ እንዲዚህ አልክ በሚቀጥለው አመት ስትመጪ ልጅ ወልደሽ ትመጫለሽ ያም ወንድ ልጅ ነው አልክ ወንድ ልጅ ወልጄ መጥቻለሁ ይያለሽ ነው ለጌታ አለርታ ጭብጨባችሁ ከፍ ይበልሽ የኔ ወንድም አለች እምብርቱ ላይ ቁስል ይመጣበታል ቁስሉ ላይ እምብርቱ ላይ ቁስል ከመጣ በኋላ እየቆየ ወደ ካንሰር ነው ተቀየረ በጣም ፈራን በጣም ተጨነቅን አምኛ አንተ ጋር መጣሁኝ አንተ እንደዚህ አልከኝ ወንድምሽ ተፈውሷል አልከኝ በሚያስገርም ሁኔታ ካንሰር አለበት ያሉት ራሳቸው ዶክተር ሄዶ ሲመረመር ይጀለም ለጌታ ክብር አምጡ እስቲ ጋስታውስ ስገባ መራመድ መንቀሳቀስ አልችልም ያም ደሞ የጡንቻ መሸማቀቅ አለ በቀመጥ ምናም በጣም ነው የሚያስቸግረኝ በዚህ ፐርፐስ ነበር የገባሁት ወርዛ ስፍራ ሄድኩኝ አንተ ቃል አወጣ ከዛንሳ ጀምሮ ተፈውሼ ቀርቻለሁ ይሄው አሁን ሰላም ነኝ ይያለሽ ነው ያ ብቻ አይደለም ለጌታ ክብር ከሆነ ከዚህ በላይ አጨጭቡ ሃሌሉያ ያ ብቻ አይደለም ዳድ
ልጇ ከ13 አመት የሷ ልጅ ከ13 አመት ጀምሮ ሱሰኛ ነው እና አንተ ገሳው ስለሷን አያትና ልጅሽ ጌታን ይቀበላል አልክ ከዛ በኋላ እሷ አይ ልጄ እኮ በጌታ ነው አለች አይ አይደለም ጌታን ይቀበላል ምክንያቱም እሱ እየጠጣ ነው እየጠጣ ስላለ አንተ እንትን ቢት ምትናገረውና ጌታን ይቀበርስ አረ በጌታ ነው አይደለም እኔ ማዩ ያን አይደለም ጌታን ይቀበርስ ለካ ይጠጣል ይቅማል ያጨሳል አሁን ግን ተቀይሮ ተለውጦ GPS ቤተክርስቲያን ኪቦርድ የተጫወተ ያገለገለ ነው ያለሽ ለጌታ ክብር አጨብጩ ሃሌሉያ ያለች ነው ለ8 አመት አለች የጎሮሮ ካንሰር አለብኝ ከዛ የተነሳ ያለ መድኃኒት አልንቀሳቀስም ይሄን መድኃኒት ለአንድ ቀን ያቆምሽው እንደሆነ በዛው ትሞች ያለሽ ተብዬ የምኖር ሰው ነበርኩ አለች የነገ ሳምንት ሮብ ያለፈው ሮብ ገስታውስ ገባሁኝ የለብሽም ተፈውሰሻል ተባልኩኝ ሄጄ ሲመረመር የለብኝም አሁን ያለ መድኃኒት መጥቻለሁ ተላለች ደስ ያለው ሰው ለጌታ ክብር እልልታ አጨብጨባ ገርማቹ እንዲህ ያለች ነው ያለው በመጨመር አመት እግዚአብሔር ሙሉ ሰው አድርጎኝ ወደዚህ ቦታ ለምስክርነት አመጥቶኛል ማለት ለአንድ አመት ሙሉ ግራጡቴ ካንሰር ነበረበት ባልተጠበቀ መንገድ የእግዚአብሔር ሰው እዚህ በመጣውበት ቦታ ላይ ድንገት ውሃ ላይ ቃላ ወጣና ከዚህ ደቂቃ ጀምሮ ተፈውሰሻል አለኝ በተናገረበት ደቂቃ ከጡት ካንሰር ነፃ ወጥቻለሁ ለእግዚአብሔር አብ በግሮቻችሁ ክብር ሰጥ ቆማችሁ ለጌታ ሰጥ እልልታችሁ ይሰማ ያለችው ለመውለድ ቀርቤ ሆስፒታል እንደሄድኩኝ መተኛት አለብሽ ልጅሽ ተገልብጧል ስለዚህ አንቺ መተኛት አለብሽ ተብዬ ተስፋ በቆረጥኩበት ሰዓት የእግዚአብሔር ሰው እንደ ድንገት በመጣውበት ሁሉ መልካም ሆኗል አለኝ ተመልሼ ሲሄድ ባልተጠበቀ መንገድ ተገልብጦ የነበረ ልጄ ሰላም ሆኖ ልጄን በሰላም ተገላግዬ ወልጄ መጥቻለሁ እኔ በመጀመሪያ ይሄን ጻን ንርጉዞኝ እዚህ ሲመጣ ምስክርነት ነበር እዚህ መድረክ ላይ መስክሬ ሲወርድ እና ሰኞ ለት ሆስፒታል ክትትል ነበርኝ አበበሽ ጎበና ሆስፒታል ነው የሚከታተለውና እዛ ቦታ ሲሄድ ጽንሱ ዞራል በድንገተኛ በቃ ማለት ከመጀመሪያ ገና ማጠን እንትኑ ሲጀመር ማለት ጽንሱ ሲጀመር ወደ ታች ዞሮ ነው ያለው ጽንሱ ስለይ ችግር አለው ስል አይስኪስ ከመጨረሻ እና ያለኝ ነበር ያለኝ ዶክተርና ዝም አልኩኝ ቆየው ከዛ ልክ ለወልድ 9 ወር ከገባው በኋላ ጽንሱ ወደ ጎን ነው ያለ ያለኝ ቀኑ አልደረሰም ከዛ ወደ ጎን ዞሯል በርግጥ እንደ ዞረ ደሞ ይስማኝ ነበር መተኛቱ ላቀቶይ መቃመጥ ያቃተኝ በጣም ሲጨነቅ ነበር ማድሮና ሰኞለት እንደዛ ስራሳውን ድታይቼ እንደዛ ስሉኝ በቃ እዚ ድንገተኛ ክፍል መግባት አለብሽ ቶሎ በይ አልጋያጅ ያሉኝ አረኔቾ እንትን አለልም ዛሬ ማያዝ አልፈልግም እሄዳለሁ በየስል በግድ በቃ ማደር አለብሽ ልጁን ማዳን አለብሽ ራስሽ ህይወትሽን አፈልግም ብሎ ሲያስጨንቀኝ መሄድ አለብኝ ብዬ ትንሽ ተሰማኝና ሳለቅስ ሌላ ዶክተር ጠርቶ ያቺ ዶክተር በቀላ አራት ቀን እንያት አርብትም ጣለችና ሲያምሽ ግን በማንኛውም ጊዜ ነይ ብላ ለቀቀችኝና ማክሰኞ በእምነት እዚህ ቦታ መጣሁ እዚ አፖስትል እስራኤል ከዛ ቃል አውጣልኝ እንደዚህ ነበር ብዬ ስለው ከዛ ነገሩ ተገልብጧል ብሎ ደኒዞ ጸለየልኝ ከዛ የዛን ቀን ማታ ውሃ ሰጥቶኝ ነበር ውሃው ሲጠጣ እቤት ገባው ለሊት ላይ ራሴን ቼክ ሳደርግ ይታወቀኝ ነበርና ጽንሱ በፊት ወደ ታች የተባለው በትክክል ልጁ ወደ ላይ ዞሮ በትክክለኛው አቀማመጥ ተቀምጦ አርበጄ ቼክ ሲደረግ ተገረሙ ዶክተሮቹ ነገሩ ተገለበጠ
واو አጨብጭቡ ለጌታ ክብር ኢየሱስ ጌታን አጠገባችሁ ያለውን ሰው ያዙና የፈራው ነገር ተገልብጧል በሉት እስቲ ንገሩ አይኑን ያያችሁ የፈራው ነገር ተገልብጧል አዲስ ዜና ተሰማለ በሉት ከዛ አርብለት አልጋ ማያዝን ቀረ ወደ ቤት ገባሁኝ ሰኞ ቀን ጣዋት በሰላም ጌታ ረድቶኝ በሰላም ተገላገልኩ ያለ ያለ ኦፕሬሽን ያለ ምናምን በቃ ጌታ ረዳኝ ጌታን አመስግኑልኝ አንደኛው ደግሞ ለ15 አመት በሐሰት ክስ ተመስርቶብን በመሬት ምክንያት ማለት ነው ከዛ ለ15 አመት ይሆን ጊዜ ማለት በጣም በቃ በማይቻል ነገር ሲተጋል ነበርና ተ ከቤተሰቦቼ መካከለ እኔ ነኝ ብቻ ጌታን የተቀበልኩት ከዛ በቃ ግራ ተጋባው ይሄ ጌታማ እኔ ያመንኩትን ጌታ በዚህ ጊዜ ላይ አያለው ብዬ ከዚህ ኦይል ጄድኩና በዛ ቦታ ላይ ነኝ እናቴ ብዬ እሷም እጇን ጭና እኔም እጄን ጭኜ እሷም ና አይደለም አማኝ አይደለችም ግን ነይ አልኳት እጃችን ጭነን ጸልየን ስንመለስ ከዚህ መጣው አዲስ አበባ ሲመጣ ሐዋርያው ጋር ቃል አውጣልኝ እንዴ ዘይት ጨምሬ መጥቻለሁ ክስ አለብን ምናምን ብዬ ስል እጄ ላይ እንዲህ መስቀል ሰርቶ መታልኝና ከዛ ተከናወኝ ብለው ለቀቀኝ በሚያስገርም ሁኔታ ነገሩ ተገልብጦ ያ ሰው በጠንቋይ ቤት በብር በምን ያለው ሰውዬ አፍሮ ወደ ቤቱ ተመለሰ። ዋው ለጌታ ክብር ኢየሱስ ጌታ ነው። አጠገባችሁ ያለውን ሰው ያዙትና ዛሬ አስመትተ ተወጣለ በሉት። ባቃተ ጉዳይ ላይ በሉት እግዚአብሔር ጣልቃ ይገባልሃል።